ደቡብ አፍሪካ የኮሮና ቫይረስ ርጭትን ለመክታት አልኮል ላይ ጥላ የነበረውን ገደብ ማንሳቷን ተከትሎ በሀገሪቱ የሚፈጸመውን የወንጀል አይነትና መጠጥ መበራከቱ ተሰማ። በደርባን በሚገኝ አንድ ሆስፒታል ውስጥ የሚሰሩ ሐኪም ሳውዝ አፍሪካን ሰንዴይ ታይምስ ለተሰኘ ጋዜጣ ሲናገሩ በአልኮል መጠጦች ላይ ተጥሎ የነበረው ገደብ ከተነሳ በኋላ በስለት የሚወጉ ሰዎች አደጋና ጾታዊ ትንኮሳ መበራከታቸውን ገልጸዋል። በመኪና አደጋ ምክንያት ጉዳት አጋጥሟቸው የሚመጡ ሰዎች መበራከታቸው የጤና ባለሙያው ለጋዜጣው ተናግሯል። ኩባ ቫይረሱን ተቆጣጥሮ ያለው አለች። ኩባ ለ8ኛ ተከታታይ ቀናት ምንም አይነት ሰው በኮሮና ቫይረስ አለመሞቱን ተከትሎ ኮሮና ቫይረስን ተቆጣጥሮ ያለው ብላ ገለጸች። በሚቀጥለው ቀን ደግሞ ሀገሪቱ እንዴት የእንቅስቃሴ ገደቡን በደረጃ ማላላት እንደምትችል እቅድ ይፋ ታደርጋለች ተብሎ ይጠበቃል። ሲንጋፖር ውስጥ የኮሮና ቫይረስ ርጭትን ለመቀነስ ሰዎች የት እንደሚሄዱ የሚከታተል መሳሪያ ጥቅም ላይ ሊውል ይችላል በመባሉ ከባድ ተቃውሞ አስከትሏል። ዜጎችም በይነ መረብን በመጠቀም የተቃውሞ ፊርማ እያሰባሰቡ ይገኛሉ። በገዛ ፍቃዳቸው ሰዎች የሚሄዱበትን የሚከታተል መተግበሪያ እንዲጠቀሙ የቀረበው ሐሳብ ውጤታማ ባለመሆኑ ነበረ ባሳለፍነው አርብ ይህንን መሳሪያ ጥቅም ላይ ይውላል አይውልም የሚለው ሐሳብ በፓርላማው ውይይት የተካሄደበት። ምንም እንኳን ገና መሳሪያው አስገዳጅ በሆነ ሁኔታ ጥቅም ላይ ስለመዋሉ የተባለ ነገር ባይኖርም 30,000 የሚሆኑ ዜጎች ሐሳቡን ተቃውሞ ፊርማ እያሰባሰቡ ይገኛሉ። እንደ ነፃና ህግ አስከባሪ ሲንጋፖራውያን ይህንን አሳፋሪና የማይሆን ውሳኔ እንቃወማለን፣ የሰዎችን የግል መብትና እንቅስቃሴ የሚገድብ በመሆኑ አንቀበለውም ብለዋል ፊርማውን ያሰባሰቡት አካላት። ሲንጋፖር በአካባቢው ካሉት ሀገራት ጋር ሲነጻጸር በከፍተኛ ሁኔታ በቫይረሱ የተጠቃች ሲሆን እስካሁን 37,000 ሰዎች በቫይረሱ መያዛቸው ተረጋግጧል። ኒውዮርክ ከተማ ለንግድ እንቅስቃሴዎች በሯን እየከፈተች ነው። በአሜሪካ የቫይረሱ ስርጭት መቀነስ ሁኔታን ተከትሎ ከዛሬ ጀምሮ መሰረታዊ የሆኑ የንግድ እንቅስቃሴዎች ይጀምራሉ ተብለዋል። ዛሬ ላይ የግንባታ ፋብሪካዎችና የንግድ ስራ ላይ የተሰማሩ እስከ 400,000 የሚጠጉ የከተማዋ ነዋሪዎች ወደ ስራቸው ይመለሳሉ ተብለዋል። የኒውዮርክ የባቡር ትራንስፖርት አገልግሎት 95% አገልግሎት መስጠት እንደሚጀምር ተጠቁሟል። ሰዎች ወደ ንግድ ስራ ሲመለሱ ግን ማህበራዊ ርቀታቸውን ከመጠበቅ ጀምሮ የቫይረሱን ስርጭት ለመቆጣጠር የበኩላቸውን መወጣት ግድ ይላቸዋል። በኒውዮርክ ከ200,000 ሰዎች በላይ በቫይረሱ ተይዘው የነበረ ሲሆን 21,844 ሰዎች ደግሞ ከኮቪድ-19 ጋር በተያያዘ ህይወታቸው አልፈዋል። ኒውዚላንድ የመጨረሻውን የእንቅስቃሴ ገደብ እኩለ ሌሊት ላይ ማንሳቷን ጠቅላይ ሚኒስትር ጃሲንዳ አርደን አስታውቀዋል። ይህ ማለት በአገሪቱ የነበሩ ማንኛውንም አይነት እንቅስቃሴን የሚገድቡ መመሪያዎችን ሙሉ በሙሉ ይነሳሉ ማለት ነው። ነገር ግን ድንበሮች ዝግ ሆነው እንደሚቆዩ ተገልጿል። ህዝባዊና የግል ክንዋኔዎች፣ የችርቻሮ ንግድ፣ የአገልግሎት ዘርፍ፣ የህዝብ ትራንስፖርትና የሀገር ውስጥ ጉዞ ያለ ምንም ገደብ እንዲከናወን ተፈቅዷል። ጠቅላይ ሚኒስቴሯ ለየት ባለ መልኩ ይህንን ቫይረስ ለመቆጣጠር ተባብረናል ካሉ በኋላ ቫይረሱን ማስወገድ ብቻውን በቂ አይደለም፣ የተባበረ ጥረት ነው ዋናው፣ ሀገሪቱም ሌላ የቫይረሱ ክስተት ሊገጥማት ይችላል በማለት ማስጠንቀቂያ አዘል መልእክታቸውን አስተላልፈዋል።